ሃሌሉያ! እግዚአብሔር ትልቅ ነው። የጌታን ቃል ዛሬ የምናነበው የያዕቆብ መልእክት ምዕራፍ 2 ከቁጥር 14 ጀምሮ ያለውን አነባለሁ። አሁን የተነበበው እግዚአብሔር ቃል በጣም ደስ ይላል። ናይ ተነበበውን ቃል ደግሞ በትምህርት መሐከል ወደሱ ደግሞ መተን እናያለን እና የያዕቆብን መልእክት ምዕራፍ 2 ቁጥር 14 ጀምሮ ያለውን አነባለሁ። ከስራ የተለየ እምነት የሞተ ነው የሚል ነው የዛሬው አርስታችን። ተግባር የሌለው ከስራ የተለየ እምነት በራሱ የሞተ ነው የሚል ነው። እግዚአብሔር የተባረከ ይሁን። አነባለሁ። ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱ ሊያድነው ይችላልን? ወንድም ወይም እህት ራቁታቸውም ቢሆኑ የዕለት ምግብ ቢያጡ ከእናንተ አንዱም በደህና ሂዱ፣ እሳት ሙቁ፣ ጥገቡ ብላቸው ለሰው ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? እንደዚሁ ስራ የሌለው እምነት ቢኖር በራሱ የሞተ ነው። ነገር ግን አንድ ሰው አንተ እምነት አለህ፣ እኔም ስራ አለኝ፣ እምነትህን ከስራ ለይተህ አሳየኝ፣ እኔም እምነትህን በስራዬ አሳይሃለሁ ይላል። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ፣ አጋንንት ደግሞ ያምናሉ ይንቀጠቀጡማል። አንተ ከሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አባታችን አብርሃም ልጁን ይስሐቅን በመሠዊያ ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነት ከስራው ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን? መጽሐፍ አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔር ወዳጅ ተባለ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እንደዚሁም ጋለሞታይቷ ረዓብ ወደ መልእክተኞቹ ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን? ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁም ደግሞ ከስራ የተለየ እምነት የሞተ ነው ይላል። አምላካችን እግዚአብሔር ሆይ እናመሰግናለን። ዳዊት ሲጸልይ የልብ ሐሳብ የአንደበትም ቃል ባንተ ፊት ያማረ ይሁንልኝ ነው ያለው። የምንናገረው ትክክል፣ የምንኖረውም ደግሞ እንደዛው ትክክል እንዲሆን እግዚአብሔር ሆይ በቃላት ብቻ ሳይሆን ያለፈ ነገር በስራ የምንኖር የምታይ እግዚአብሔር ሆይ እምነት እንድኖረን በጌታ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ሁላችንም በተናገርነው መጠን ብንኖር እግዚአብሔር አባትና አምላክ ሆይ ዛሬ ብዙዎቻችን ቤተ ክርስቲያን እግዚአብሔር ሆይ ሌላ ቦታ ነበረች። ስለዚህ ጌታ ሆይ ቃል መስተዋት ነው፣ ራሳችንን ያሳየናልና ተግባራዊ ሰዎች እንድታረገን በጌታ በኢየሱስ ክርስቶስ ስም እንጸልያለን። አምላካችን እግዚአብሔር ሆይ ተናገረን፣ በቃል ውሃ እጠበን። እናንተ አሁን ከሰማችሁት ቃል የተነሳ ንጹሐን ናችሁ ብለን እንደተናገርክ እግዚአብሔር ሆይ አንተ እንድታነጻን በጌታ በኢየሱስ ስም እንጸልያለን። ደግሞ ስትመክረን እንድንመከር፣ ስትናገረን እንድንሰማ፣ ስትገስጸን እንድንገሰጽ፣ መመሪያ ስትሰጠን ተቀብለን ጌታው እንድንታዘዝ እንድታግዘን በኢየሱስ ስም እንጸልያለን። እግዚአብሔር አባታችን ሆይ አሁን ደግሞ እንድትናገረን በጌታ በኢየሱስ ስም እንጸልያለን። ራሳችንን ላንተ ሰጠን በኢየሱስ ክርስቶስ ጌታ ስም አሜን። ብዙ እንግዲህ ትክክለኛ ያይደሉ ነገሮች በዚህ ምድር ላይ ሞልተዋል፣ ሁላችንም እናውቃለን። ብዙ ሰዎች የራሳቸው ያይደለ ማንነት አላቸው። ፌስቡክ ላይ የምንመጣበት ስም ሁሉ የኛ አይደለም። ብሎግ የምናደርግበት፣ ዩቱብ ላይ የምንመዘግብበት ስሞች በሙሉ ሁላችንም እንደዛ ነን ማለት ሳይሆን በራሳቸው ያይደለ ማንነት የሚመዘገቡ ብዙ ሰዎች አላቸው። የራሳቸው ባይደለ ፓስፖርት ከሀገር ወደ ሀገር የሚሄዱ ሰዎች አሉ። ይህንን እኔ ኬንያ በነበርንበት ጊዜ ሰዎች ከኬንያ ለመውጣት ስለሚሞክሩ ወደ ኖርዌይ፣ ወደ ዩሮፕ፣ ወደ ጣሊያን ሀገር እና ፎርጅድ የሆነ ፓስፖርት ስራዬ ብለው የሚሰሩ ሰዎች አሉ። እንደገና ደግሞ ስራዬ ብለው የሚገዙ ሰዎች አሉ እና ከአንድ ቦታ ወደ ሌላ ቦታ የራሳቸው ባይደለ ፓስፖርት የሚሄዱ ሰዎች አሉ። ፓስፖርቱ የሚለው ሌላ፣ ሰዎቹ ደግሞ ሌላ ናቸው። እና ይሄ ምንድን ነው? የተጭበረበረ ነገር ማለት ነው። አንዳንድ ጊዜ መንግስት ራሱ እያወቀ የራሱን ዜጋ ለስለላ ሊሆን ይችላል ለተለያየ ነገር
እና የራሱ የሆነ ማንነት አለ የሱ ያይደለ ሀገር ዜግነት ይሰጣቸዋል ለምንድን ነው ተፈላጊውን ስራ እንዲሰሩ ማለት ነው ስለዚህ አንድ ነገር የምናውቀው ብዙ ሰዎች በተጭበረበረ ነገር ብዙ መንገድ ይሄዳሉ እና እነዛ የራሳቸው አይደለ ፓስፖርት የያዙ ሰዎች ሁሉም አልተያዙም ኤርፖርት ይዘው የተመለሱ አሉ በትክክል ደግሞ ተሳክቶላቸው ሌላ ሀገር የሄዱ ሰዎች አሉ ስለዚህ ሁላችንም የኛ ያይደለ ማንነት የለበስንበት ግዛቶች አሉ አዋጥቶን እስከ መጨረሻም ባይሆን ለጊዜውም ቢሆን አዋጥቶንም ሊመስለን ይችላል አንድ ነገር ግን ዛሬ ላስተላልፍላችሁ የምፈልገው ሰዎች መንግስታትን ሊያጭበረብሩ ይችላሉ ሰዎችን ሊያጭበረብሩ ይችላሉ ሩቅ ያሉትን ሰዎች ሊያታልሉ ይችላሉ ነገር ግን በአንድ ነገር እግዚአብሔር ማታለል አንችልም ወይ ትክክለኛ እምነት አለን ወይ ትክክለኛ አይደለም እምነት አለን ስለዚህ ዛሬ ያዕቆብ የሚነግረን ይውላችሁ ስራ የሌለው እምነት ከንቱ ነው ነው የሚለው ተግባር የሌለው የተጨበጠ ነገር የሌለው እምነት ከንቱ ነው ነው የሚለን ስራ የሌለው እምነት በራሱ የሞተ ነው እንግዲህ የሞተ ነው ከንቱ ነው ካለ እንግዲህ የሞተና ከንቱ የሆነ ነገር ተሸክመን ስም ብቻ ተሸክመን ዘመናችን እንዳያልቅ ያዕቆብ የሚመክረን ነገር የሚመሰላችሁ ተግባራውያን ሰዎች ሁኑ ነው የሚለው ተግባራውያን ሰዎች ሁኑ ያዕቆብ በጣም የሚገርም ሰው ነው የፕሮቴስታንት ሪፎርሜሽን ምክንያት እግዚአብሔር ያደረገው ማርቲን ሉተር የሚባል ሰው በጣም ተግባራዊ ለመሆን ከኃጢአት ለመራቅ ትክክለኛ ነገር ለማድረግ በጣም ሙከራ ያደርጉ ነበር እና ካቶሊክ ነበሩ እና በጣም ሃይማኖት ሰው ነበሩ ነገር ግን ሁሉ ጊዜ እየተንሸራተቱ ሲወድቁ ራሳቸውን ያገኛሉ ለእግዚአብሔር ለመኖር ይፈልጋሉ ሐዋርያው ጳውሎስ ሮሜ ምዕራፍ 7 ላይ እንደተናገረው ማለት ነው ግን ለምንድነው አቅም ያጣሁት መኖር የምፈልገው ነው ያህል ትክክለኛ ሰው መሆን የምፈልገው ነው ያህል ለምንድነው ያልሆንኩት እያሉ በዚህ በጣም ሲታገሉ ነበር አንድ ቀን የእግዚአብሔር ቃል በራላቸው ጻድቅ በእምነት በሕይወት ይኖራል የሚለው ቃል ሲበራለት ለካ ሰው የሚድነው በጸጋ ነው ሰው ወደ እግዚአብሔር መንግስት የሚገባው እግዚአብሔር ባዘጋጀው ደህንነት የሚያገኘው በጸጋው ነው በእምነት ነው እኔ በስራ ለመጽደቅ ስለምፈልግ አቅም አጣሁኝ ምክንያቱ ይሄ ነው ብሎ ከዛ በኋላ የፕሮቴስታንት ሪፎርሜሽን መሰረት ያደረገው ይሄንን ቃል ነው ሰው የሚጸድቀው በእምነት ነው እምነት ብቻ በሚለው ሐሳብ ማለት ነው ይሄ የፕሮቴስታንት ሪፎርሜሽን መጀመሪያ ሰው ነው ማርቲን ሉተር ግን የያዕቆብን መጽሐፍ ሲያይ እንደውም ይሄ መጽሐፍ ቅዱስ ውስጥ መግባት የለበትም እንዴት መጽሐፍ ቅዱስ ውስጥ ገባ ያዕቆብ መውጣት አለበት ያዕቆብ እኮ ምለው ሰው በስራ ይጸድቃል ይያለ ነው ያለው ብለው በጣም ብዙ ክርክር ነበራቸው ለምንድነው እንደዚህ ያለበት ምክንያት ማርቲን ሉተር የጳውሎስን መልእክት ደግሞ አንብቧል ጳውሎስን መልእክት እንላንብብላችሁ እናንተ ባታወጡት ምንም አይደለም ሮሜ ምዕራፍ 4 ከቁጥር 1 ጀምሮ ማርቲን ሉተር ያነበበውን ሐዋርያው ጳውሎስ የጻፈውን የእግዚአብሔርን ቃል ከሮሜ ምዕራፍ 4 ከቁጥር 1 ጀምሮ አነባለሁ በጣም የሚገርም ነው ከያዕቆብ ጋር ተቃራኒ ሊመስለን ስለሚችል ላንብበው ሮሜ 4 ከቁጥር 1 እስከ 6 እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን አብርሃም በስራ ጸድቆ ቢሆን የምመካበት አለውና ነገር ግን በእግዚአብሔር ዘንድ አይደለም ይላል መጽሐፍ ምን አለ አብርሃምም እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት ለሚሰራ እኮ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም ነገር ግን ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቆ ነው ይቆጠርለታል እንደዚህም ደግሞ ዳዊት እግዚአብሔርን ያለ ስራ ጽድቅን ስለሚቆጥርለት ስለ ሰው ብፅዕና ይናገራል እንዲህም ስል አመጻቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው ጌታ ኃጢአቱን የማይቆጥርለት ሰው ብፁ ነው ብሎ እኮ ተናግሯል ምንድነው እዚህ ጋር ጳውሎስ የሚለው ለሰራ ሰው ሁለት ሳምንትም ይሁን አንድ ሳምንትም ስራ ለሰራ ሰው ፔቼኩ ስጦታ አይደለም ጸጋ አይደለም
የልፋት ዋጋ ነው። ስለዚህ እግዚአብሔር ሰውን ያጸደቀው በልፋት ሳይሆን በጸጋ ነው። ጻድቅ በእምነት ይድናል የሚለውን የጳውሎስን አየ። እሱም ደግሞ በዚህ ዳነ። ማርቲን ሉተርም ይሄ መገለጥ መጣለት። ያዕቆብ ጋር ስመጣ ግን ያዕቆብ የምናገረው ነገር ምንድን ነው? ስራ የሌለው እምነት በራሱ የሞተ ነው የሚለው። ይሄ ስጋጭበት ማርቲን ሉተር ካተቀበለው መገለጥ የተነሳ ያዕቆብን አልቀበልም ጳውሎስን ነው የሚቀበለው ስል እንመለከታለን። እኔ ብዙ ስለ ቤት ሽያጭ ወይም ግዢ እውቀቱ የለኝም፣ ግን ያገኘኋቸው ቤት የሚሸጡ ሰዎች አንድ ዋና ነገር አለ። ሁል ጊዜ ከቤት ሽያጭ ጋር ተያይዞ የምነገር አንድ ነገር አለ። ሎኬሽን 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 ይላሉ። ምን ማለት ነው? አንድ በጣም ሰፊ ቆንጆ ቤት ያልሆነ ቦታ ካለ ዋጋው ትንሽ ይሆናል። አንድ ኮሳሳ ደሳሳ ትንሽ ቤት ደግሞ ጥሩ ቦታ ላይ ካለ ዋጋው ውድ ይሆናል ማለት ነው። ኮሎራዶ ላይ ያለው ቤትና ካሊፎርኒያ ያለው አንድ አይደለም። ምንም እንኳን ተመሳሳይ ቢሆኑ ያሉበት ቦታ ዋጋቸውን ይወስናል። ወደ እግዚአብሔር ቃል ስንመጣ ደግሞ ይላችሁ ልክ እዛ ቦታ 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 እንደሚሉ የሪል ስቴት ሰዎች፣ ወደ መጽሐፍ ቅዱስ ስንመጣ አውድ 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 ነው የምንለው ያለንበት። ጳውሎስ ስለምንድን ነው የተናገረው? ያዕቆብ ስለምንድን ነው የተናገረው? ይሄንን ከተረዳን ሌላው ነገር በሙሉ ቀላል ነው፣ ግልጽ ነው። ይኸውላችሁ ጳውሎስ ስለምን እንደምናገር አውዱን አብረን እንመልከት። ጳውሎስ ሰው እንዴት ነው የሚድነው የሚለውን ነው የምናገረው። እንዴት ነው ሰው የሚድነው? ያዕቆብ ምንድን ነው የምናገረው? የዳነው ሰው እንዴት ነው መኖር ያለበት የሚለውን ነው የምናገረው። ጳውሎስ ስለ ዛፉ ስር ነው የምናገረው። ያዕቆብ የምናገረው ደግሞ ስለ ዛፉ ፍሬ ነው የምናገረው። ጳውሎስ የምናገረው ስለ ቤቱ መሰረት ነው የምናገረው። ያዕቆብ ደግሞ የምናገረው ስለ ቤቱ ጣራ ነው። ያዕቆብ ሰው እንዴት ክርስቶስን ጳውሎስ እንዴት ሰው ክርስቶስን ያውቃልን ነው የምናገረው። ያዕቆብ ደግሞ ሰው እንዴት ክርስቶስን ያሳያልን ነው የምናገረው። እርግጠኛ ነኝ አሁን ተስማምተናል። ኦዲየንሳቸው ደግሞ ስለ ማን ነው የምናገረው ብትሉ ያዕቆብ በስራ ነው ሰው መጽደቅ ያለበት። በአይሁድ ሕግ ነው፣ በምግብ ስርዓት ነው፣ አስርቱን ትእዛዝ በመጠበቅ ነው ለሚሉ ለአይሁዶች ነው ጳውሎስ የምናገረው። ያዕቆብ ደግሞ ለእኔና ለእናንተ ነው የምናገረው፣ ኦልሬዲ ላመኑት ሰዎች። ረባካችሁ አፍ ብቻ ያብቃ በስራ እንኑረው እያለ የምናገረው ሰዎቹ እንኳን አድማጮቹ፣ ተደራሲያኖቹ፣ ደብዳቤው የተጻፈላቸው ሰዎች አንድ አይደሉም። እነዛ በስራ ነው ካልተገረዙ ሰዎች አይድኑም ለሚሉት ነው ጳውሎስ የጻፈው። ያዕቆብ ደግሞ በክርስቶስ አምነው መከራ ተቀብለው ለተበተኑት ለ12ቱ የእስራኤል ነገድ ነው። ለእኛ በትክክል አፕላይ የሚያደርግ መልእክት ነው ያዕቆብ ጋር ያለው። ስለዚህ አውድ ሁል ጊዜ ወሳኝ ነው። አንድ ነገር ልንገራችሁ አውድን በተመለከተ። መጽሐፍ ቅዱስ ጸሐፊዎቹ በሚጽፉበት ጊዜ ምዕራፍና ጥቅሶች ወይም ደግሞ ቁጥሮች አልተውልንም። ከብዙ መቶ ዓመታት ከሺህ ዓመት በኋላ መጽሐፍ ቅዱስ ከተጻፈ በኋላ እንደ ሰዎች እኮ አንድን ጥቅስ ለማግኘት ከፈለጉ እንዴት ሊያገኙት ይችላሉ? ስለዚህ እንከፋፍለው አሉ። ለምሳሌ አንድ ጥቅስ አለ፣ እግዚአብሔር ያፏጫል የሚል ጥቅስ አለ። የት ነው ያለው ብላችሁ እንዴት መጽሐፉን በሙሉ ማንበብ አለባችሁ ማለት ነው ያንን ቦታ። ህዝቤን በፉጨት እጠራለሁ የሚል ስላለ እንደ እግዚአብሔር ያፏጫል። አንድ ጥቅስ ናት እሱ ጥቅስ ግን ምን ማለቱ ነው? ያ ጥቅስ በብዙ በምዕራፍ ውስጥ በሌሎች ጥቅሶች ውስጥ ተከቦ አንድ ቦታ ነው የተቀመጠው። እንደዚህ አይነት ጥቅስ ለማውጣት ምዕራፉን በምዕራፍ መከፋፈል አለበት። ጥቅሶች ደግሞ መኖር አለባቸው፣ ቁጥሮች መኖር አለባቸው ማለት ነው። ይሄ ጥሩ ሆኖ እያለ ግን ባይገርማችሁ፣ ይሄ ጥሩ ሆኖ እያለ ጥቅሱን በምናወጣበት ጊዜ ከምን ውስጥ ነው የምናወጣው? ከአውድ ውስጥ ነው የምናወጣው። ለዚህ ነው ብዙ ጊዜ የምንሳሳተው። ግን ዝም ብለን በምናነብበት ጊዜ ጥቅሶቹን ብቻ ሳይሆን አውዱንም አብረን ነው የምናየው። አሀ ለካ ይህ ታሪክ ከዚህ ጋር ተያያዥነት አለው፣ ለካ እግዚአብሔር የምናገረው። ስለዚህ ዛሬ ከዚህ ስንወጣ ሰው በስራ ነው ምድነው የሚለው ሐሳብ ሳይሆን አውዱን ካየን የዳነ ሰው በስራ እምነቱን ማሳየት አለበት የሚለውን ይዘን እንድንፈልጋለሁ። ያዕቆብ እንግዳውስ ይሄንን አሁን ቅድም ያነበብነውን በሶስት ነገር አጠር አድርጎ ሲነግረን እንዴት ነው ይላችሁ ከስራ ጋራ
የተያዘ እምነት እንዴት ነው የምታየው ስንል በሶስት ከፍየል አሳያችሁ። አንደኛ እውነተኛ እምነት ከቃላት ያለፈ ነው። ልድገመው፣ እውነተኛ እምነት ከቃላት ያለፈ ነው። ያዕቆብ ምዕራፍ 2 ቁጥር 14 ላይ ወንድሞች ሆይ እምነት አለኝ የሚል እቺ የሚለው ሐሳብ በጣም ስሙት፣ የምናገር ማለት ነው። እምነት አለኝን? እግዚአብሔርን አውቀዋለሁ፣ ኢየሱስን አውቃለሁ፣ ተጠምቄያለሁ፣ የዚህ ቤተ ክርስቲያን አባል ነኝ፣ ይሄን ያህል ዘመን አገልግያለሁ፣ አስራተን እዛ ነው የምሰጠው የሚል የምናገር ማለት ነው። ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ምን ይጠቅመዋል? ጥቅሙ ምንድን ነው? እስቲ ንገሩኝ ትርፉን። እምነቱ ሊያድነው ይችላልን? ስለዚህ የመጀመሪያው ነጥባችን እውነተኛ እምነት ከቃላት ያለፈ ነው፣ ከመናገር ያለፈ ነው። እንግዲህ የእግዚአብሔርን ቃል ስናቀርብ ብዙ ሌሎች የምናነባቸው የምንጸልየው የምናገላብጠው ሌሎች የእግዚአብሔር ሰዎች ከኛ በፊት የሄዱት ምንድን ነው በዚህ ሀሳብ ላይ የተናገሩት እያልኩ ሳነብ አንድ ኮመንተሪ ይሄንን ሰው ወንድሞች ሆይ እምነት አለኝ የሚል ሰው እሱን ስገልጽ ሚስተር ቢግ ማውዝ አለው። ይናገራል ግን ህይወት የሌለው አንድ ሰው ማለት ነው። ብዙ የምናገር ግን ስራ የሌለው። ያዕቆብ ሰው የሚድነው በስራ ነው እያለ አይደለም። የዳነ ሰው ግን እምነቱን በስራ ማሳየት አለበት ነው የሚለው። ቀጥሎ የምናገረው ግን ተጨባጭ የሆነ ነገር ያመጣና ወንድም ወይም እህቱ ራቁታቸውን አይቶ ይታያችሁ። ይሄ ለቸርች የተጻፈ ነው፣ ተበትነው ላለው ጉባኤ የተጻፈ ነው። ወንድሙ እዛው አለ። በነገራችን ላይ ኢመርጀንሲ ፈንድ ብለን አሁን በቤተ ክርስቲያናችን የምናስቀምጠው ለማን ነው? ወንድሞች አሉ በመሀከላችን፣ እህቶች አሉ በመሀከላችን፣ እናቶች አባቶች አሉ በመሀከላችን እየተጎዱ ያሉ። እንዴት ነው እነሱን የምንደርሳቸው የሚል ነው። ያለ አይን ካየ ነው። እንደ እውነቱ ከሆነ ያዕቆብ በትክክል ለእኛ መልእክት አለው። እና አንድ ሰው ያየውና አይቶ በጣም ያው የኢትዮጵያን ፈርስት ኤድ የሚባል አለ አይደል? ከንፈር መጥቶ በጣም ያሳዝናል ብሎ ምንድን ነው የቸገረ? በጣም በረደኝ፣ ይሙቅህ፣ ራበኝ፣ ጥገብ፣ ጠማኝ፣ ጠጣ፣ ደስ የሚል አነጋገሮችን በረከት የሚመስሉ ነገሮችን ተናግሮ በደህና ሂድ ብሎ ይልከዋል። እና ጥገ ብሏል። ጥሩ ጥሩ መሰማት ያለበት ድምፅ ሰጥቷል። ነገር ግን ባይገርማችሁ ሰውየው የሚያስፈልገውን ነገር ካልሰጠው ለዚህ ሰውዬ እምነቱ ምን ይጠቅመዋል? ከአፍ ያለፈ ነገር አይደለም ነው የሚለው። አንዳንድ ጊዜ እንደዚህ እንሆናለን፣ ማዘኑን እናዝናለን። ነገር ግን ያን ተከትሎ የሚሄድ ምንም አንድም ነገር ከሌለ ወገኖቼ ያ እምነት ከንቱ ነው እያለን ነው ያለው እግዚአብሔር። አንዳንድ ሰዎች አሉ እኔንም ጨምሮ ሙቪ ሲያዩ ወይም ደግሞ አሳዛኝ ድርሰቶችን ሲያነቡ ወይም ደግሞ በፊልም ሲከታተሉ የሚያለቅሱ ሰዎች አሉ። ሳታውቁት ተመስጠን ከዛ በኋላ ስለ ነገሩ እንባ እናፈሳለን። ግን ለዛ ፎሎው አፕ የሚሆን ምንም ነገር የለም። ነገሩ ሙቪ ነው። ስለዚህ በአካልም ደግሞ ሰዎችን ስናገኝ ለሰዎቹ ያዘን እንመስላለን። ኧረ ይሙቅ፣ ኧረ ብላ፣ ኧረ ጠጣ ምናምን ብለን በጣም ሰውየውም ያዘንለት ሊመስል ይችላል። ነገር ግን የሚቀጥል ምንም ነገር የለውም። የውጭ የስሜት ጉዳይ ነው እንጂ ተግባራዊ የሆነ እኔ እኮ የተሰጠኝ ነገር በሙሉ ከጌታ የተሰጠኝ በሙሉ የኔ አይደለም፣ የእግዚአብሔር ሪሶርስ ነው። ነጋ ያለው ጉልበቴም የእግዚአብሔር፣ ሁሉ ነገር የእግዚአብሔር ነው። ስለዚህ ወንድሜ ሲቸገር እንደዛ ብዬ አልተውም ብለን የሆነ ነገር ማድረግ የማይችል እምነት ከንቱ ነው። ዛሬ በእውነት እግዚአብሔር ይናገረን። በመሀከላችንም እንደዚህ አሉ። የዓለምን ሕዝብ እስቲ ተመልከቱ። ሁል ጊዜ ያው መቼም ከአንድ ቋንቋ አንድ ባህል ስላለን የኢትዮጵያ ነገር በጣም ይስበናል። ግን አሜሪካም ውስጥ ይሄ ችግር አለ። በዓለም ዙሪያ ይሄ ችግር አለ። ስተመልከቱ ሴቶች ልጆቻችን በቤይሩት አሁን የሚያልፉበትን ነገር እዩ። እንደ ኢሲዲ ቸርች ብቻችንን ምንም ነገር ላናደርግ እንችላለን። ነገር ግን ሌሎች ይሄን ነገር እያደረጉ ያሉ ሰዎች አሉ ወይ? ተቀናጅተን የምንረዳቸው
የኛ $5 የኛ ትንሽ ገንዘብ አንድ ላይ ተጠራቀማ የሆነ ቦታ ገብቶ ሌሎች ሰዎች ደግሞ እግዚአብሔር ሆይ ወደ ቤሩት እየሄድኩ ነው ሴቶቻችን ለመርዳት ልጆቻችን ለመርዳት ግን ብቻዬን አልችልም እግዚአብሔር አንድ ነገር አዘጋጅ የሚሉ ሰዎች አሉ። ሁሉ ጋር እኛ አንደም ግን ለሚሄዱት መስጠት እንችላለን ወይ? እኔ ያየን ሁሉ ግዜ እንጸልያለን በሞቀ ቤት ላይ ደስ በሚል ሁኔታ ነገሮቻችን በእኛው ዙሪያ ብቻ እየተወን የማንደርስ ከሆነ ያዕቆብ የምናገረን ነገር እንዳለ እንዳትረሱ። ስለዚህ የመጀመሪያው ነጥብ እውነተኛ እምነት ከቃላት ያለፈ ነው። ትንሽ ረጋ ብየልናገር እውነተኛ እምነት ከቃላት ያለፈ ነው። እግዚአብሔር የተባረከ ይሁን። ሁለተኛ እውነተኛ እምነት በስራ የተገለጸ ነው። ምራፍ 2 ቁጥር 18 ላይ ነገር ግን ይውላችሁ አንድ ሰው አንተ እምነት አለ እኔ ደግሞ ስራ አለኝ አንተ እምነትህን ከስራ ለይተ አሳየኝ እኔ ደግሞ እምነትህን በስራ ላሳይ ይፈልጋለሁ ይባል። ሁለት ሰዎች ናቸው የምንነጋገሩት እና ሁለቱ አንደኛው እኔ እምነት አለኝ ይላል ሁለተኛው እኔ ስራ አለኝ ይላል። ሲከራከሩ ሁለቱ ሰዎች እኔ እምነቴን በስራ አሳያለሁ እስቲ አንተ ስራህን በእምነት አሳየኝ ቢባባሉ ማን ነው ትክክል ነው ጥያቄው? በጣም ቀላል ነው። እውነተኛ እምነት ስራ አለው የሚል ሐሳብ ቅድም የተነበበው የእግዚአብሔር ቃል የነዛን ያ ደግ ሳምራዊ የተባለው ሰው በነገራችን ላይ ደግ ሳምራዊ የተባለው ደግ ሳማሪታን የተባለው ለምን እንደው ታውቃላችሁ? ደግ ስለሆነ ነው። ክብር ለጌታ ይሁን። ደግ ስለሆነ ነው። በስሙ ሆስፒታል ይሰራል፣ በስሙ ትምህርት ቤት ይሰራል፣ በስሙ የእርዳታ ድርጅት ይመሰረታል። ለምን? አንድ ሰው አንድ መልካም ነገር ስላደረገ ስሙ የትም ቦታ ይሄዳል፣ ድንበር ተሻግሮ ባህር አቋርጦ ይሄዳል። ኤኒዌይ ወደ ታሪኩ ልመለሳችሁ። አንደኛው ሰው የካህን ነው፣ ሁለተኛው ሰው የለዋዊ ነው፣ ሶስተኛው ደግሞ ሳምራዊ ነው። ካህኑን አታምንም ማለት አትችሉም። በጣም ያምናል። የተማረውም ስለ ሃይማኖት ነው። ብዙ ነገር የሚገርማችሁ ነገር ነገር ግን አንድ ሰው ሲያቃስት አይቶ ድምፁንም ሰምቶ ስል ሰምቷል። ምንድን ነው ምጮው ምናምን ብሎ ሲያይ አይቷል ሰውየው መሬት ላይ ወድቆ። ከዛ በኋላ አየና አይ አሁን ደግሞ ላረፍድ ነው ወደዛ ሲሄድ ምናምን ብሎ። በነገራችን ላይ ሰው የማንረዳው መጥፎ ምክንያት ስላለን ሳይሆን በጣም ብዙ ጥሩ ምክንያቶች አሉት። ስንት የምጠብቀን ነገር አለ። አሁን ያቀለ እንደ እግዚአብሔር እኔ እሱ ያቀለም ወይ? አሁን እኮ ፕሮግራም እየሄደ ነው። ፓስተር ሊሆን ይችላል ካህኑ። ቸርች እኮ በር ተከፍቶ እየተጠበቅኩኝ አይደል እንዴ? ስንት ሰው እነዚህ ከዚህ ጋር አልሰቃይም። ጥሎት አለፈ። እምነት አለው። ለዋዊ መጣ ሲል ሰውየው ሰማ። ከዛ በኋላ አየው፣ አንድ መንገድ ላይ ወደቀ ሰው ነው። አይ ከዚህ ጋር እኔ ጊዜ አላጠፋም አለ። እምነት አለው፣ ነገር ግን ትቶት ሄደ። አንድ ሳምራዊ ሰው ባይገርማችሁ፣ ያልተጠበቀ ሰው አየ፣ ሰውየው ሲያቃስት ሰማ። ከዛ በኋላ ሄጄ ልጠይቀው አለ። ምን ያስፈልጋል? ቁስሉን አበሰው፣ ተሸከመው፣ የሚያስፈልገውን ነገር ሁሉ አድርጎለት ወደ እንግዳ ማረፊያ ቤት ከወሰደው በኋላ ለዚህ ሰው የቀረ ነገር ካለ እከፍላለሁ አይ ሎንግ ታይም ኮሚትመንት ውስጥ ገባ። አሁን ይሄ ደጉ ሳምራዊና ሁለቱ ካህኑና ለዋውያን በአንድ በኩል ሆነው ደጉ ሳምራዊ በዚህ በኩል ሆነው ይነጋገራሉ። አንተ ሳምራዊ አንተ አታምንም ይለውታል። እሱ ደግሞ አረ እኔ አምናለሁ፣ እኔ እምነቴን በስራ አሳያችኋለሁ፣ እስቲ እናንተ እምነታችሁን በስራ አሳዩኝ ብል የትኛው ይሆናል? ግልጽ ነው ይሄ ነገር ወገኖቼ፣ እምነታችንን በስራ የምናሳይበት ዘመን እግዚአብሔር ያርግልን። ሙዙሪ ስቴቶች ታውቃለህ፣ ኮሎራዶ ከሆነ የእኛ ላይሰንስ ፕሌት ምልክቱ ምንድን ነው? ተራራ ነው አይደል እንዴ? እና እያንዳንዱ ስቴት የራሳቸውን ስቴት የሚገልጽ ታርጋ ላይ የሚለጥፉት ነገር አለ። የሙዙሪ ስቴት ታርጋ ላይ የተለጠፈው ምንዶ ታውቃላችሁ? እና ወደ ሙዙሪ ስትሄዱ ሾውሚ ስቴት ነው የሚባለው። ሾው ሚ ስቴት ላይሰንሱ ማየት ከፈለጋችሁ መናገር ሳይሆን ማየት ከፈለጋችሁ እዚህ ነው የሚሉት። እና ያዕቆብ ዛሬ ቢኖር ኖሮ አይ ቲንክ ሙዙሪ የሚኖር ይመስለኛል። ምክንያቱም ይሄ ሙዙሪ ንግግር አያበዙም። ሾው ሚ ስቴት ነው ሁሉ ነገር። የጂሰስ ፊልም እዛ ነው የሚቀረጸው፣ ብዙ ነገር እዛ ነው የሚሆነው። መታችሁ እዩ ነው የሚሉት። ክፉም ብዙ ነገር ይመረታል፣ ግን ብዙ ጥሩ ነገር በተለይ የክርስትና ነገር እዛ እና ሾውሚ ስቴት የሚባለው ከዚህ የተነሳ ነው። እግዚአብሔር ሾውሚ ፋሚሊ ያርገን፣ ሾውሚ ኢንዲቪጁዋልስ።
እምነታችንን በስራ የምናሳይ በቃ አሁን ብዙ የሚያወሩ ሰዎች ሊኖሩ ይችላሉ። ነገር ግን ካሁን በኋላ እምነታችንን በስራ እንድንኖር እግዚአብሔር ይርዳን። አሜን። ሶስተኛ የመጀመሪያው ምንድን ነው? እውነተኛ እምነት ከቃላት ያለፈ ነው። ሁለተኛ እውነተኛው እምነት በስራ የምታይ ነው። ሶስተኛው እና የመጨረሻው ደግሞ እውነተኛ እምነት ው ከአእምሮ እውቀት በላይ ነው። ዋው! ሰሚናሪ ውስጥ በጣም ባይብል የሚያስተምሩ አሉ። መጽሐፍ ቅዱሱን ምዕራፉን በቃላቸው የሚያነቡ ጥቅሶችን የት ነው ሲባል በሰከንድ የምናገሩ ሰዎች ሊኖሩ ይችላሉ። ግን እውነተኛ እምነት ከአእምሮ እውቀት በላይ እንደሆነ ያዕቆብ ይናገራል። ያዕቆብ ምዕራፍ 2 ቁጥር 19 ላይ እግዚአብሔር አንድ እንደሆነ አንተ ታምናለህ። አንድ ነው ይላቸው። እምነቱ ይሄ ነው። ከአስተምሮ አንጻር እግዚአብሔር አንድ ነው። አምላካችን አንድ አምላክ ራሱን በሶስት ስብና የገለጸ ልንል እንችላለን። እሱ አይደለም አሁን የሚያስፈልገው። አሁን መሬት ወርደን የሆነ ለውጥ ማምጣት መቻል አለ። የምናውቀውም መኖር አለብን። እና መልካም ታደርጋለህ። አጋንንትም እኮ ይሄን ነገር ያምናሉ። ማመን ብቻ ሳይሆን ይንቀጠቀጣሉ። አሳየኝ አንተን እምነት፣ ይሄን እውቀትህን በስራ አሳየኝ። አጋንንትም ያምናሉ። አይገርማችሁም? ዋው! ለመሆኑ አጋንንት መጽሐፍ ቅዱስን ያውቃሉ ወይ? ሰይጣን ያውቃሉ ወይ? ምዕራፍና ቁጥሩን ያውቃሉ ወይ? እንደ ለጥሩ አይሁን እንጂ እኮ ወደ ኢየሱስ ስመጣ 40 ቀንና 40 ሌሊት ጌታ ኢየሱስ በጾመ ጊዜ ቀረበና ምንድነው የተጠቀሰው? የእግዚአብሔርን ቃል ነው። እንደ የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ አድርግና እስቲ ብላ አለው። ጌታ ተጽፏል ብሎ መለሰለት። ከዛ በኋላ እኮ ስለ አንተ እንደዚህ ተጽፏል፣ መላእክቱን ያዝልሃል፣ እግሮች በድንጋይ እንዳይሰናክ በእጆቻቸው ያነሱሃል፣ ለምን አትዘልም አለው። ጥቅሶቹን ያውቃል ያውቃሉ። ማወቅ ብቻ ሳይሆን ይንቀጠቀጣሉ። ምንድን ነው የሚያውቁ? ስለ እግዚአብሔር አብ ያውቃሉ፣ ስለ ኢየሱስ ያውቃሉ፣ ስለ መንፈስ ቅዱስ፣ ስለ ቤተ ክርስቲያን አስተምሮ ያውቃሉ፣ ስለ ኢኢሲዲ የእምነት መግለጫ ያውቃሉ። መናፍስት ናቸው። ሰው ቢሆኑና ቢመዘገቡ እንደ በኢኢሲዲ መተዳደሪያ ደንብ ታምናለህ ብል አምናለሁ ይላል። ታገለግላለህ ወይ? በደስታ ትፈርማለህ? እፈርማለሁ ብሎ ሊገቡ ይችላሉ። ችግሩ ያ አይደለም። አሁን የእውቀት ጉዳይ አይደለም። ግን የሚገርማችሁ ዋናው ነገር ማወቃቸው ሳይሆን በእውቀት አለመኖራቸው ነው። ባወቁት ነገር ማርቆስ አንድ ላይ እንደዚህ የሚል የእግዚአብሔር ቃል አለ። በቅፍርናሆምም ጌታ ኢየሱስ ክርስቶስ ሊያስተምር ወደ ምኩራብ ገባ ይላል። በዚያን ጊዜ በምኩራብ ርኩስ መንፈስ ያለበት ሰው ነበረ። እርሱም ኢየሱስ በታላቅ ጸጋና ስልጣን ሲያገለግል አይቶ የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለኝ? ልታጠፋ መጣህ ወይ? አንተ የእግዚአብሔር ልጅ ነህ ብሎ በታላቅ ድምፅ ጮኸ። ያቃል ማለት ነው። ሌሎቹ አልገባቸውም። ካህናቶች፣ ጻፎች፣ ፈሪሳውያን አልገባቸውም ኢየሱስ ማን እንደሆነ ገና። ይሄ በጣም የሚገርም ነው። ከአስተማሪዎች ባለፈ ስልጣን ነው የምናገረው። ከአፉ የሚወጣው ጥበብ በጣም የተለየ ነው። ይሄ ማን ነው እያሉ እነሱ እየተነጋገሩ አጋንንት ያለበት ሰው ራሱን ገለጠ። አንተ ቅዱሱ የእግዚአብሔር ልጅ አለው። ስለዚህ አጋንንቶች የማያውቁት ነገር የለም። እውቀት ብቻ በቂ አይደለም ማለት ነው። ማቴዎስ ወንጌል ምዕራፍ 8 ቁጥር 28 ላይ ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ወደ ማዶ ወደ ገርገሰኖን አገር በመጣ ጊዜ አጋንንት ያደረባቸው ሁለት ሰዎች ከመቃብር ወጥተው ተገናኙት ይላል። እነዚህ ሰዎች በሰንሰለት የታሰሩ ሰዎች፣ በዛ አካባቢ እንኳን ማለፍ እስከማይችሉ ድረስ አካባቢውን ያስጨነቁ ሰዎች ናቸው። ያ ሰው እነዛ ሰዎች መናፍስት ያለባቸው ሰዎች የእግዚአብሔር ልጅ እኛ ከአንተ ጋር ምን አለን? ልታሰቃየን መጣ ወይ ብለው በታላቅ ድምፅ ጮው ይላል። ጌታ ኢየሱስ ክርስቶስም መንፈሱን ገሰጸው፣ ከሰዎቹም ውስጥ ወጣ ይላል። የእኛ እውቀት ከዚህ የተለየ መሆን አለበት። ኢየሱስ የእግዚአብሔር ልጅ ነው። ኢየሱስ ስለ ኃጢአታችን ሞቷል። ኢየሱስ መናፍስትን ያዛል። ኢየሱስ ይሄን ወይም ያን ያደርጋል ከምለው ያለፈ መሆን አለበት። እነዛ መናፍስቶች ግን ለኢየሱስ ወድቃችሁ ስገዱ ብትሉ አያደርጉትም። በመጨረሻ በኃይልና በስልጣን ያደርጉታል። አሁን በፈቃዳቸው አያደርጉትም።
የዛን ጊዜ ደግሞ መጨረሻቸው ስለሆነ ሰግደው መዳን ሳይሆን ወደ ዘላለም ጥፋት እና ወደ ኢቶን ነው የሚወርዱት። እኔና እናንተ ግን እምነታችን ይውላችሁ ከቃል ያለፈ መሆን አለበት። በቴዎሎጂ ይውላችሁ ኦርቶዶክስ የሚባል ነገር አለ። ኦርቶዶክስ ማለት ትክክለኛ መሆን ማለት በነገራችን ላይ ኦርቶዶክስ ማለት ትክክለኛ ማለት ነው። ትክክለኛ ማለት ነው። ነገር ግን ከዛ ያለፈ ደግሞ ኦርቶፕራክሲ የሚባል ደግሞ አለ። ምን ማለት ነው? እውነተኛውን ነገር ማወቅ ብቻ ሳይሆን እውነተኛውን ነገር መተርጎም። የመጀመሪያው ኦርቶዶክሲ ኮሬክት ቢሊፍ ነው። ኦርቶፕራክሲ ደግሞ ኮሬክት ኮንዳክት ነው። እምነቱ ብቻ ሳይሆን ተግባሩ፣ በቃ እምነታችንም ትክክለኛ ተግባራችንም ትክክለኛ መሆን አለበት። አሁን ወደ አንድ ምሳሌ ልውሰዳችሁና እጨርሳለሁ። እስካሁን ያየናቸው ነገሮች እውነተኛ የሆነ እምነት ከቃላት ያለፈ ነው። እውነተኛ የሆነ እምነት በስራ ይገለጣል። እውነተኛ እምነት ከአእምሮ እውቀት በላይ ነው። አሁን ያዕቆብ ምን ያደርጋል መሰላችሁ? አብርሃምን ያመጣል እና ማርቲን ሉተር አብርሃም በስራ አልጸደቀም በእምነት ነው የጸደቀው ስለሚል አሁን ያዕቆብ ያመጣና ኦኬ ስለ አብርሃም እንነጋገር። አሁን አብርሃም የትኛው ምዕራፍ ላይ ነው የጸደቀው? የትኛው ምዕራፍ ላይ ነው የጸደቀው? ምዕራፍ 15 ላይ ነው የጸደቀው። ኦሪት ዘፍጥረት ምዕራፍ 15 ላይ ጸደቀ ይላል። ምዕራፍ 15 ቁጥር 6 ላይ ያዕቆብ ምን ያመጣል መሰላችሁ? ዳ አብርሃም እኮ አንድያ ልጁን በሞሪያም ተራራ በሰጠ ጊዜ በስራ አልጸደቀምን ይላል አብርሃምን። በሁለቱ መካከል የ30 ዓመት የጊዜ ክፍተት አለ። እግዚአብሔር አብርሃምን ጻድቅ ነህ አለ ኦሪት ዘፍጥረት ምዕራፍ 15 ላይ። እግዚአብሔር ይመስገን። አና አብርሃም ያን ጽድቅ ይዞ አይ ጽድቅ ያለው ያለ እየተናገረ እየፎከረ እየሸለለ ብቻ አይደለም ይሄደው፣ ያመነውን እምነት በስራ ማሳየት ነበረበት። ስለዚህ ኦሪት ዘፍጥረት ምዕራፍ 22 ላይ ስንመጣ እግዚአብሔር አብርሃምን ልጅ ሰጥቶት ነበርና እንግዲህ ካመንከኝ ያንን ልጅህን ወደ ሞሪያም ተራራ ውሰድና መስዋዕት አድርገልን ስጠኛለሁ። አይ አምናሃለሁ ግን አልሰጥህም። ገባችሁ አይደል? ከአፍ ያለፈ ነው የአብርሃም እምነት። እሺ የሞተውን ማስነሳት እንደምትችል የሌለውን ነገር እንዳለ አድርገ መጥራት እንደምትችል ስለማምን ይህን ልጄን መስዋዕት አድርገ ለአንተ ከሰጠው በኋላ አንተ ትልቅ አምላክ ነህ፣ ትንሣኤ ሰጥተ የተስፋ ቃል እንደሚቀጥል ስለማውቅ አሁን ምዕራፍ 15 ላይ ያመንኩትን ያንን እምነት ምዕራፍ 22 ላይ በተግባር ልጄን በመሰዋት አሳያለሁ ለእግዚአብሔር አለ። ልክ እሱ ሊሰዋው ሲል እግዚአብሔር መጀመሪያም ከእሱ ልጁን አልፈለገም። እግዚአብሔርን ደስ የሚያሰኝ መስዋዕት ሁል ጊዜ ከራሱ ነው የሚመጣው። ስለዚህ በግ ሰጠውና እንደምትወደኝ አይቻለሁ። የአንተ እምነት የአፍ ብቻ ሳይሆን የተግባር ነው አለ። እግዚአብሔር የተባረከ ይሁን። ዋው! ቅዱሳን ይሄ ከባድ ነገር ነው። በቃ ያመንኩትን ነገር እኖራለሁ፣ የተናገርኩትን ነገር አደርጋለሁ። ብዙ ተናግረን አንድ ሰው በአፉ ካሽ ይጽፋል፣ በህይወቱ ግን ወደ ገንዘብ አይለወጥም። ገባችሁ አይደለ? በቃ በአፍ $1,000 ልንጽፍ እንችላለን፣ በህይወታችን ግን ያ 1,000 ብር ባንክ ሲሄድ ልመነዘር አይችልም። ጌታ ይርዳን። አሜን። እኔና እናንተ ዛሬ ማድረግ ያለብንን አንድ ነገር ዛሬ መለማመድ ያለብን የስራ ልብስ ለብሰን ያወቅነውን የእግዚአብሔርን ቃል እውነት ከምናገኛቸው ሰዎች ጋር እንድንኖር እግዚአብሔር ይርዳን። አብርሃም እግዚአብሔር እንደምትወደኝ ይቅርታ አየው እንዳለው ማቴዎስ ወንጌል ምዕራፍ 5 ላይ ይኸውላችሁ መልካሙን ስራችሁን አይተው የሰማዩን አባታችሁን ሰዎች ያከብራሉ ይላል። መልካም ስራችሁን አይተው ልጆች ይሄን አደረጉ፣ ለተጎዳው እኮ ደረሱ፣ ለሌላቸው ሰጡ፣ መጽናናት ለሚያስፈልጋቸው ልጆች መጽናናት ሆኑ። ለምን አደረጉ? እግዚአብሔርን ስለሚወዱ ተብሎ እግዚአብሔር ይከብራልና የስራ ሰዎች ሆኑ ይለናል። በመጨረሻ ግን ከነፍስ የተለየ ይቅርታ ከስራ የተለየ እምነት ከነፍስ የተለየ ስጋ ነው ይላል። አንድ ሰው እኔ ወይተ ይሄ ነው አሁን ያለኝ ወይት ብሞት ወይተ ይሄው ነው የሚሆነው። ነገር ግን ነፍስ በነ ውስጥ ከሌለች
ልናገር አልችልም ላስተምር አልችልም ሊሄድ አልችልም ሊመክር አልችልም ምንም ነገር ላደርግ አልችልም ለምን ነፍስ በኔ ውስጥ የለችም ይሄ ዝም ብሎ በራሱ የሞተ ስጋ ነው የሚሆነው ማለት ነው ከስራ የተለየ እምነትም ደግሞ በድን ነው ስለዚህ ስራ የሌላቸው ሰዎች በድኖች ናቸው የሚሄዱት ማለት ነው ምንም ነገር እግዚአብሔርን ደስ የሚያሰኝ ነገር ሊያደርጉ አይችሉም እግዚአብሔርን ደስ የሚያሰኝ እምነት ስራ አለው ዕብራውያን ምዕራፍ 11 ላይ ያሉትን ሰዎች ትንሽ ላንብብና ጨርሳለሁ አበል በእምነት ይውላሽ በእምነት አበል እግዚአብሔርን አመነ ከዛ ምን አደረገ የተሻለ መስዋዕት ለእግዚአብሔር አቀረበ አመነ ሰራ ሄኖክ ምን አደረገ በጣም ብዙ ሰዎች ሃይዌ ውስጥ ገብቶ በኃጢአት ሲኖሩ አካሄዱን ከእግዚአብሔር ጋር አደረገ ጨከነ ስራ አለው ሄኖክ አመነ ከአይኑን ከእግዚአብሔር ጋር አደረገ ኖ በእምነት ዝናብ በሌለበት ደመና በሌለበት ቦታ እግዚአብሔር የተናገረውን ነገር አምኖ መርከብ ሰራ አብርሃምስ በእምነት የሚያውቀውን አገር ትቶ ወደማያውቀው ሀገር ሄደ ይስሐቅስ በእምነት ልጆቹን ባረካቸው እምነት አለ ስራ አለ ያዕቆብስ በእምነት ልጆቹን ባረከ እሱም ደግሞ በያዘው በትር ላይ ተደግፎ ለእግዚአብሔር ሰግዶ ሞተ ይላል ሙሴስ በእምነት የፈርዖን የልጅ ልጅ ተብሎ የሚመች ቦታ ከመቀመጥ ከእግዚአብሔር ህዝብ ጋር መከራን ለመቀበል መረጠ ይላል የመጨረሻ ብዙ ሰዎች አሉ ግን ረአብ ላይ ላቆም ረአብ በእምነት የእስራኤል ሰዎችን ሸሸገ ይችላል ለምንድን ነው ረአብ ላይ ያቆምኩት መሰላችሁ በሚቀጥለው ሳምንት ስለ ረአብ ስለምንነጋገር ነው ልጆቻችንን ስለ ዳንኤል እናስተምራለን ስለ ዳዊት እናስተምራለን ስለ ሳምሶን እናስተምራለን ስለ አብርሃም እናስተምራለን ስለ ደቀ መዛሙርት እናስተምራለን እስቲ ስለ ረአብ እናስተምር ብላችሁ ልጆች ያስተማራችሁ አላችሁ ነገር ግን ረአብ ሐዋርያ ሥራ የዕብራውያን ምዕራፍ 11 ላይ በቃ በጣም የእምነት አርበኞች የተባሉት ውስጥ ገብታለች ከሌሎቹ ጋር ስሟ ገብቷል የኢየሱስ ክርስቶስ የዘር ሐረግ ውስጥ ገብታለች በምንድን ነው ብሎ ያዕቆብ በመናገርበት ጊዜ አመነች ከዛ በኋላ ይሄ እምነት ሥራ ያስፈልገዋል አለችና የሰማችሁን የእግዚአብሔርን ታላቅነት ከሰማች በኋላ አመና እነዛን ሰላዮች በር ከፍታ ሸሸገቻቸው የሉም አለች ዋሸች ለዚህ ነው የምንፈራው እግዚአብሔርን ለመርዳት ስለምንፈልግ ይሄን የውሸት ነገር ልጆቻችንን እንዳንናገር እንጠነቀቃለን ግን እግዚአብሔር በዛ ውስጥ አልፎ የሰራውን ነገር አብረን በሚቀጥለው ሳምንት እናያለን እግዚአብሔር አምላክ ሁላችንን ይባርከን ከሥራ የተለየ እምነት በራሱ የሞተ ነው ዛሬ ከዚህ ስንል ተግባራዊ ሰዎች እንድንሆን ፕራክቲካል ሰዎች እንድንሆን እግዚአብሔር ሁላችንንም ይርዳን እንጸልያለን ሃሌሉያ አምላካችን እግዚአብሔር ሆይ ከፍ እናደርጋለን እንባርካለን ስምህ የተባረከ ይሁን ጌታ ሆይ አንተ ለኛ መልእክት አለ ጌታ ሆይ እንደ ኢሲዲ ቤተክርስቲያን ምእመናን እንደ ፕሮቴስታንትም ጌታ እግዚአብሔር ሆይ አማኞች ብዙ ጊዜ ጌታ ሆይ የቃል ዕውቀት ና እውነት ተገልጦልን ሊሆን ይችላል ተግባራችን ግን አንተ እንደምትፈልገው እንዳይደለ እናውቃለንና በኢየሱስ ክርስቶስ ጌታ ስም የተግባር ሰዎች አድርገን ፕራክቲካል ሰዎች አድርገን እግዚአብሔር ሆይ እምነታችን በተጨባጭ የምንኖር ከተናገርነው በላይ የምንሰራ ጌታ ሆይ የተናገርነውን የምንኖር ሰዎች እንድታደርገን በኢየሱስ ስም እንጸልያለን ከእንግዲህ በኋላ ጌታ እግዚአብሔር ሆይ ቃላት ብቻ ከሆነው ጌታ እግዚአብሔር ሆይ እምነት የተለየን እንድንሆን በስራ የተደገፈ እምነት እንድንኖር እንድትረዳን በኢየሱስ ስም እንጸልያለን እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስም እንደ ቤተ ክርስቲያን እንደ ቤተሰብ እግዚአብሔር አምላክና አባት ሆይ በዚህ ከተማ ያንተን ጌታ ሆይ ብርሃን ቦግ አድርገን እንድናበራ አንተ አግዘን ክብሩን ሁሉ አንተ ውሰድ በኢየሱስ ክርስቶስ ጌታ ስም ጸለይን አሜን ሃሌሉያ